ከቁመት የሚበልጥ ዱላ ይዘን የገባው አላስቸገረም አያስቸግሯል ይኸውልህ ወደ እስክስታው ስንገባ በጣም እርጋታ ይፈልጋል ጎበዝ ነህ በጣም ደስ የሚል ነገር አለ ግን ረጋ ብለህ በተረጋጋ መንፈስ ነው መስራት ያለብህ እርግጠኛ ሁን አንድ ነው ሶስት ነው የሚለውን እርግጠኛ መሆን አለብህ እዛ ጋር የሆነ ሰዓት ወጥተህ ነው የገባው እሱ በጣም አስተካከል አለበት ስታጠና አሁን ሶስት ነው ሲባል ሶስት ላይ ወደ ላይ መዝለል አይደለም አላማው ከትከሻ ጋር ነው እሺ ተከሻህን አንድ ላይ አብረ ሶስት ማለት አንድ ሲባል አንድ እንደገና ሲመታ በደንብ መምታት እንደገና ፊት ላይ ያለው ነገር ከውዝዋዜ ሲበልጥ ቆንጆ አይደለም መብለጥ ያለበት ተከሻህ ነው እንጂ ፊት አይደለም ግን ጎበዝ ነህ ብታልፍና ከሌላ ሰው ጋር እንደገና ባይክ ደስ ስለሚለኝ ቢጫ በቀየናል ማለት ነው